ማድረግ እየቻለ ማብላት እየቻለ ማልበስ እየቻለ በጠጣት እየቻለ ህይወቷን በሙሉ የሚያበሳቁሉ ማአት ባሎች ማአት አባቶች አሉ። ይሄንን በአባትና በባል ያው በራሳቸው ገንዘብ ሲሲቶች መብታል حق አላች አለባችሁ ብለን ነበር ምናየው። አሁን አሁን ደሞ እየመጣ ያለው ነገር ምናየው ምንድነው በራሷ በሰራችው ገንዘብ የሚያንበሳቁል አባት በሰራችው ገንዘብ ነፃነቷን ነፍጎ የሚያንገላታ የሚደበድባት ቦርሳዋን ቀምቶ የሚያባረር ባል በሰማቱ ነው። ይሄ በስደቱ ዓለም ላይ ያሉ እህትና ወንድሞች ያብዛህ ችግራቸው ትዳር ብለው ንጋባ ብለው በግርግር ወዲያውኑ ይጋቡና ከዚያ በኋላ ወጪውን በሙሉ ሴቷ እንድትሸፍን ያደርግና ሀታ ጥሎሽ እንኳን በዚህ በኩል ሰጣው በጎን በኩል አምጥታ ልብስ እሷው ራሷ ገስታ በሱ በኩል ካለት እሱ ይዞ መጥቶ ይሄው ይዞ መጥቷል የሚባልበት በጣም አስቀያሚ ህይወት ውስጥ የተደረሰበት አጋጣሚ ነው ያለው። ሴት ልጅ ገንዘቧን የራሷን አይደለም ከባሏ እንዲሁም ከአባቷ حق አላት። እስከምታገባ ድረስ ከአባቷ ካገባች በኋላ ከባሏ ወይም እነዚህ ሁሉ ከለሏት ደግሞ ወንድም ካላት ከወንድሟ ከአጎቶች ብቻ ከሆኑ ከአጎቶቿ በቂ ኑሮዋን የምትመራበት ህይወቷን ሊመሯትና ሊቀልቧት ሊያለብሷትና ሊያጎርሷት ሊያሳክሟት ይግድላቸዋል። ይሄንንም ደግሞ ገንዘቧን እየሰጧትም ሞራሏን ሳይነኩ ማለት ነው። እያበላት እያጠጣት እያለበሳት እንኳን ሞራሏን ሊጠብቅላት ይገባል።